በቅርብ ጊዜ አይፎን 14 የተሰኘው ስልክ በገበያ ላይ ውሏል። ስለሱ አዳዲስ ነገሮች እንዲሁም ምን ፊቸሮችን ይዞና አካቶ መጥቷል የሚለውን እንመለከታለን። አይፎን 14 ዝቅተኛ ዋጋውን በ799$ ሲሸጥ ይህ አይፎን 14 ከአይፎን 13 ሚኒ ጋር ተመሳሳይ ነው። እንዲሁም የዚህ አይፎን 14 ሳይዝ 6.1 ኢንች ነው። የአይፎን 14 ሳይዙ አነስተኛ ከሆነባችሁ ደግሞ ከፍ ያለና በ899$ የሚሸጥ ሳይዙን በ6.7 ኢንች የሚረዝም ታገኛላችሁ። እንዲሁም አይፎን 14 በተለያየ ቀለም ይዞ ይመጣ ሲሆን ሚድናይት ስትሬት ፕሮዳክት ሬድ እና ፐርፕል እንዲሁም ብሉ ከለርን ይዞ መጥቷል። ታዲያ አሁን ደግሞ አይፎን 40 ፕሮ እና አይፎን 40 ፕሮ ማክስ ያላችሁን ዲፈረንስ እንመልከት። በመጀመሪያም አይፎን 40 ፕሮ $999 የሚሸጥና 6.1 ኢንች ዲስፕሌይ እንዲሁም ደግሞ ስቴንለስ ስቲል ነው። ከዚህ ከፍ የሚለው ደግሞ አይፎን 40 ፕሮ ማክስ የተሰኘው 6.7 ኢንች ዲስፕሌይ እንዲሁም $1,099 የሚሸጥ ተደርጓል። አይፎን 40 ፕሮ አራት ከለሮችን ይዞ የመጣ ነው። ዲፕ ፐርፕል፣ ጎልድ፣ ሲልቨር እንዲሁም ደግሞ ስፔስ ብላክ የተሰኘ ከለርን ይዞ መጥቷል። እንዲሁም አይፎን 40 የተለያዩ ፊቸሮችን ይዞ መጥቷል። ኢመርጀንሲ SOS በሳተላይት የሚሰራ እንዲሁም የካርድ ዲቴክሽን ሲኖረን አደጋ በሚያጋጥመን ጊዜ አውቶማቲካሊ ሪኮግናይዝ የሚያደርግና ለ911 እንዲደውል ተደርጎ ተሰርቷል። በተጨማሪም ኢምፕሩቭድ ሎ ላይት ፎቶ ያነሳል፣ ሞሽን ስታቢላይዝ ያደርጋል፣ ሼክ የሚያደርጉ ኢሜጆችንም ስታቢላይዝ ያደርጋል። እንዲሁም በተጨማሪ ኢሲም በዩኤስ ሀገር ለሚኖሩ ብቻ እንዲሰራ አድርጎ አመረቶታል። ይህ ማለት አለምንም ሲም ካርድ አይፎን 40 መጠቀም ይቻላል። ሌሎች ብዙ ፊቸሮችን ያካተተው አይፎን ዳይናሚክ አይላንድ፣ ኤልዩኤስ ኦን ዲስፕሌይ ነው፣ ብራይት ዲስፕሌይ ያለው፣ 48 ሜጋፒክሰል ካሜራ አለው፣ A60 ባዮኒክ ቺፕም ተገጥሞለታል። ዳይናሚክ አይላንድ ስንል የተለያዩ ኖቲፊኬሽኖች በስልካችን ላይ ሲገባ እሱ ምልክት በእንደዚህ አይላንድ ብለው ስያሜ በሰጡት ቦታ ላይ ያርፋል ማለት ነው። ይህም ማለት የተገለለ ቦታ ለማለት ሲሆን በዚህ እንደ ኖቲፊኬሽን እንደሚገባው መሰረት የተለያየ ቅርጽ የተለያየ ዲስፕሌይ ያዘ ይመጣል። ስለዚህም ዘፈን ከተከፈተ የዘፈኑን ፕሌይ የምናደርግበት ፎርዋርድ እና ባክዋርድ የምናደርግበትን ዲስፕሌይ እንዲያመች ተደርጎ ለጠጥ ብሎ ሊመጣ ይችላል። ፎን ኮል ከሆነ ደግሞ ፎን የምናነሳበትና የምንዘጋበት በተን ይመጣል። በዛ መሰረት የተለያየ ሼፕ ይዞ ይህ ዳይናሚክ አይላንድ ብሎ የተሰየመው የአይፎን 40 አዲሱ ፊውቸር እንደዚህ መልኩ ይሰራል ማለት ነው። ሌላው የአይፎን አዲሱ ፊውቸር ኦልዌይስ ኦን ዲስፕሌይ ነው። ይህ ማለት ሁሉ ጊዜ እንደበራ ነው። ቻርጅ ለመቆጠብ ለተለያዩ ነገሮች ግን ሲል ብራይት የሆነውን ዲም ይሆንና ጨለም ያለ መልክን ይይዛል። ይህም ደግሞ ስልካችንን በቀላሉ እንድንከፍት አድርጎ የተሰራ ፊውቸር ነው ብሏል። ታዲያ ባትሪ ዋይልቀም የምትሉ ከሆነ ደግሞ አውቶ ኦፍ ወይም ደግሞ ሴቭ ባትሪ እንዲሆንም ተደርጎ ነው አፕል ያመረተው። ቀደም ብዬ እንደነገርኳችሁ አውቶ ዲም አድርጎ ብራይትነሱ የሚቀንሰው ሲሆን ውጪ ላይ ሲወጣ ግን በጣም ብራይትነስ ኖሮት እስከ 2000 ኒት አውትዶር ዲስፕሌይ እንዲኖረው አድርጎ ነው የሰራው። ይህም ደግሞ አሁን ላይ ባሉ ስማርትፎኖች እንደሱ ብራይትነስ ያለው የለም ማለት ነው። የአይፎን 40 ሜን ካሜራው 48 ሜጋፒክስልን መቅረጽ እንዲችል ተደርጓል። በተጨማሪም አዳፕቲቭ ፍላሽ ላይት ያለው ሲሆን አጀስት ማድረግ እንዲችል በፓተርኑና በኢንቴንሲቲው መሰረት ይህም ሁለት ጥፍ ከቴሌፎቶ የተሻለ ማንሳት የሚችል ነው። እንዲሁም ዋይድ ሻት በሚኖርበት ጊዜ 3 ጥፍ የተሻለ ነው። ፕሮሰሰሩም A60 ባዮኒክ ሲሆን 17% የተሻለ እና ፈጣን ነው። ይህም ከዚህ በፊት ከነበረው A15 አንጻር ሲታይ ነው። ይህም አይፎን 40 አዲሱ ስልክ ላይ የባትሪ ላይፉ በተሻለ መልኩ ከበፊቱ አንጻር እንዲቆይ ያስችላል። ቀደም በነገርኳችሁ መሰረት አይፎን 40 አክሽን ሞድ እንዳካተተም አሳይቻችኋለሁ። ይህም ዲፈረንሱ ለማየት ይረዳችኋል። በዛሬው ቪዲዮ ስለ አይፎን ማወቅ የምትፈልጉትን አካትቼላችሁ እየመጣችሁ ብዬ አስባለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።